ሰዎችን ከመስቀልን አስተውል። በአሁኑ ወቅት በሀገራችን ኢትዮጵያ ውስጥ በተፈጥሮና ሰው ሰራሽ አደጋዎች ምክንያት ከሚሊዮን በላይ የሚሆኑ ወገኖቻችን የሰብአዊ ድጋፍ በመጠባበቅ ላይ ይገኛሉ። ያለ አንዳች ልዩነት ሁሉንም ሰው ለማገዝ በግንባር ቀደምነት የሚተጋው የኢትዮጵያ ቀይ መስቀል ማህበርም እነዚህን ወገኖቻችንን ለመታደግና ወደ ቀደመ ኑሯቸው ለመመለስ በመላው ዓለም የሚገኙ አጋር አካላቱንና ድጋፊዎቹን በማስተባበር ከፍተኛ መጠን ያለው ገዛ በማድረግ ላይ ይገኛል። ይሁን እንጂ በተለያዩ አካባቢዎች የሰብአዊ ድጋፍ ፍላጎቶች በከፍተኛ መጠን በመጨመራቸው ማህበሩ ተገቢውን እገዛ ለማድረግ አቅም አጥሮታል። ስለዚህም ማህበራችን ከኢትዮጵያውያን ስፖርት ፌዴሬሽን በሰሜን አሜሪካ ጋር በመተባበር በአትላንታ በሚዘጋጀው 41ኛው የስፖርትና የባህል ዝግጅት ላይ የድጋፍ ማሰባሰቢያ መርሃ ግብር አዘጋጅቷል። ስለሆነም በዝግጅቱ ላይ የምትሳተፉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የሰብአዊነት ደጋፊዎች በሙሉ ከታች በተመለከቱት የድጋፍ ማሰባሰቢያ መንገዶች በመጠቀም የልገሳ እጅዎን እንዲዘረጉ የኢትዮጵያ ቀይ መስቀል ማህበር በተጎጂ ወገኖች ስም ጥሪውን ያቀርባል። ለሰብአዊነት እንኖራለን። የኢትዮጵያ ቀይ መስቀል ማህበር።